ይስጥልኝ እንዴት ናችሁ? እንግዲህ ዛሬ ማሳያችሁ ለንኩራ ላይ እንዴት አፕሊኬሽኑ ወይም ፎርም እንዴት መሙላት እንደምትችሉን አሳያችኋለሁ ማለት ነው። እንግዲህ ብዙ ኤክሰስ ሲሆኑ ባለሙያ ይፈልጋሉ ማለት ነው። ስለዚህ ይሄ ድል እንዳያመልጣችሁ ሁላችሁም እኔ በማሳያችሁ ፎርም መሰረት እሱን እየሞላችሁ አንድ ማርታ ታያላችሁ ማለት ነው። በዚህ ላይ እንደምታዩት እንግዲህ በማንኛውም ማስታወቂያ ላይ ልታገኙ ትችላላችሁ። ይህን ምንድነው ስራውን ማለት ነው። እንግዲህ ብዙቻችሁ የምታውቁት ይመስለኛል። ሶኒ አጋጣሚ እዚህ ላይ ኦል ጆብስ ኦን ዶት ኮም የሚለው ላይ እሱ ላይ ነው ያገኘሁትኝ። ስለዚህ ለምሳሌ እዚህ ላይ ሪድ ሞር ብላችሁ ብታዩት እዚህ ላይ ሪድ ሞር የሚል አለ። እንደምታዩት ሶ እዚህ ጋር በጣም ብዙ ባለሙያዎችን ይፈልጋሉ። ስለዚህ ከዚህ ውስጥ እናንተ የምትፈልጉትን መጀመሪያ የትኛው ላይ ነው አፕላይ ማድረግ የሚፈልገው፣ የትኛው ላይ ነው መመዝገብ የሚፈልገው የሚለውን እናንተ በመጀመሪያ ሰሌክት ታደርጋላችሁ፣ ትመርጣላችሁ። እዛም ስለሚጠይቀን ፎርሙ ላይ ማለት እሱን ፎርሙ እንዴት እንደምትሞሉ አሳያችኋለሁ። ስለዚህ እዚህ ላይ እንደምታዩት የምትፈልጉትን እዚህ ላይ እንትን ትላላችሁ። የራሳችሁን አፕሊኬሽንና ሲቪ ሌሎች ዶክመንቶችን በአንድ ላይ ነው የምታዘጋጇቸው። እየብቻ አይደለም፣ ለምሳሌ ሲቪ ለብቻ አፕሊኬሽን ሌተር ለብቻ እንም ሌሎች ዶክመንት ለብቻ አይደለም የሚለው እዚ ላይ በኋላ እናየዋለን። ሶ እዚ ጋር እንዴት አፕላይ እንደምታደርጉ የራሱ እዚ ላይ ሀውቱ አፕላይ የሚል ብሎ አታች የሬጅስትሬሽን ሬጅስተር ዩዚንግ ዘ ፎሎዊንግ ሊንክ ይላል። ይህንን ሊንክ ነው በዚህ ሊንክ ነው መጠቀም ያለባቸው። ለምሳሌ አሁን እዚህ ዌብሳይት ላይ ራሱን የቻለ አፕላይ የሚል አለ፣ አፕላይ የሚል አለ ላይ አይታችሁት ከሆነ እዚህ ላይ አፕላይ የሚል አለ። እዚህ ላይ አፕላይ ብላችሁ አይደለም መሙላት ያለባችሁ፣ በራሱ በድርጅቱ ሊንክ ነው። እንደዚህ ያሉ ነገሮች ሲኖሩ በራሳቸው በድርጅቶች ሊንክ ነው መሙላት ያለባችሁ። ሶ እታች መጨረሻ ላይ እንሂድና መጨረሻ ላይ ሄደን ያንን ሊንኩን ተጠቅመን እንዴት አፕላይ እንደምናደርግ እናያለን ማለት ነው። እንደምታዩት ሬጅስተር ዩዚንግ ዘ ፎሎዊንግ ሊንክ ይላል። ወይም ደግሞ አሁን ከምታዩት ቪዲዮ ስር ኮሜንት የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ፣ ችግር የለም። ስለዚህ ይሄንን ሊንክ ነው መጠቀም ያለባችሁ። ይሄንን ሊንክ ክሊክ ስታረጉት የምትሞሉበት ፎርም ይመጣል። ለምሳሌ እናየው ክሊክ አድርገን ማለት ነው። ይሄንን ክሊክ አድርገን እናየው፣ ወደ ሌላ ሪዳይሬክት አድርጎ ይወስደናል ወደ ዋናው ማለት ነው። ይሄ ኦፊሻል የሆነ ዌብሳይታቸው ነው ማለት ነው። ሶ እስከሚከፍት እስከዛ እና ምንድነው እዚህ ጋር መጀመሪያ ማድረግ ያለባችሁ እያንዳንዱን ማወቅ ስላለባችሁ ማለት ነው። ወይም ደግሞ እንዲያርጋችሁ ራይት ክሊክ አድርጋችሁ ኮፒ ሊንክ ብላችሁ መውሰድ ትችላላችሁ፣ ችግር የለውም። ስለዚህ እዚህ ጋር እንደምታዩት አሁን ከፍቶልናል። እንደምታዩት ይኸው ፎርሙ ይሄ ነው ማለት ነው። እዚህ ጋር እንደምታዩት እዚህ ላይ በአማርኛ ነው እንግዲህ አመልክት ይላል። እንደምታዩት አፕላይ የሚለው ማለት ነው። ከዚህ ውስጥ ትመርጣላችሁ የትኛው ላይ ነው አፕላይ ማድረግ የምፈልገው የሚለውን ትመርጣላችሁ ማለት ነው። ከዚህ ውስጥ በጣም ብዙ ስለሆነ እንደዚህ ያደርጋችሁ እናንተ የምትፈልጉትን መርጣችሁ በእናንተ ደረጃ ላይ ያለውን ትፈልጋላችሁ ማለት ነው። ሶ እዚህ ጋር የምትፈልጉት ላይ አመልክት የሚለውን ስትነኩት ሌላ ፎርም ይመጣላችኋል። ፎርም ሞሉበት እንደዚህ ይመጣላችኋል ማለት ነው። እነዚህን ፎርሞች አንድ ባንድ እየሞላን እናያለን ማለት ነው። ስለዚህ ፎርሙ ይሄ ነው እንግዲህ እንደምታዩት እዚህ ላይ የአመልካች ኩርድ ምስል ያስገቡ ወይም በፎቶቸውን እዚህ ላይ ታስገባላችሁ ማለት ነው። የመጀመሪያው ፎቶ ነው የምታስገቡት። ሶ እኔ እዚህ ጋር ፎቶዬን አስገባለሁ፣ እናንተ ፎቶቸው ታስገባላችሁ። ኦኬ። ከዛ የአመልካች ሙሉ ስም እስከ አያት ድረስ ያስገቡ ይላል፣ እዚህ ላይ ታስገባላችሁ። እዚህ ጋር ወንድ ወይም ሴት፣ ሴት ከሆነች ሴት፣ ወንድ ከሆነ ወንድ ይላል። እዚህ ጋር የመኖሪያ አድራሻ የሚል አለ። እሺ፣ የመኖሪያ አድራሻ እዚህ ጋር ይሄን ክሊክ ስታደርጉት እንግዲህ ብዙ
አራሾች አሉ። ክልል አዲስ አበባ፣ ኦሮሚያ፣ አማራ፣ ትግራይ፣ አፋር፣ ሶማሌ። ሶኒ አዲስ አበባ ስለሆነ አዲስ አበባ ነው የምመርጥበት። እናንተ ያላችሁበትን መምረጥ ትችላላችሁ። ክፍለ ከተማ ይላል። እዚህ ላይ ያሉትን ክፍለ ከተማዎችን በሙሉ ያወጣላችኋል ማለት ነው። እኔ ኮልፌ ቀራኒዮ ስለሆነ ኮልፌ ቀራኒዮ የምለውን እመርጣለሁ። እናንተም ያላችሁበትን ትመርጣላችሁ ማለት ነው። ወረዳ ይላል። እስከ 16 አለ። እኔ 14 የሚለውን መረጥኩለት። እዚህ ላይ ስልክ ቁጥራችሁን ታስገባላችሁ። እሺ ስልክ ቁጥራቸውን እዚህ ታስገባላቸው። እዛ የጤንነት ሁኔታ፣ የአካል ጉዳት፣ የአካል ጉዳተኛ ከሆናቸው ይኛውን፣ ካልሆናችሁ ደግሞ ይችን ትነካላችሁ ማለት ነው። የአካል ጉዳተኛ አይደለውም ይላል። የአካል ጉዳተኛ የሚለውን ስትነኩት እዚህ ላይ ምክንያቱን፣ የአካል ጉዳተኛ ከሆኑ የጉዳቱን አይነት ይጥቀሱ ይላል። ስለዚህ እኔ አይደለውም፣ ይችን ክሊክ አደርጋለሁ። እሺ የተመረቁበት የትምህርት ዝግጅት ይላል። እዚህ ላይ የተመረቃችሁበትን የተመረቃችሁበትን ፊልድ እዚህ ላይ መምረጥ አለባቸው። እዚህ ላይ ብዙ ስላሉ እናንተን የሚመለከታቸውን ብቻ ትመርጣላችሁ ማለት ነው። ለምሳሌ ሶኒ የተመረቁበት ለምሳሌ በአካውንቲንግ ነው። አካውንቲንግ መርጫለሁ። እናንተም የተመረቃችሁበትን ፊልዱን ትመርጣላችሁ። ከዛ የትምህርት ሁኔታ ይላል። የተመረቁበት የትምህርት ተቋም ይላል። እዚህ ላይ የተመረቃችሁበትን ተቋሙን ታስገባላችሁ ማለት ነው። እሺ ያሉት የትምህርት ዝግጅት ይላል። እዚህ ላይ የትምህርት ዝግጅት እሺ፣ ቢኤስሲ ቢኤ ወይም ኤምኤስሲ ኤምቢኤ ፒኤችዲ ይላል። ስለዚህ እኔ የመጀመሪያው እመርጣለሁ። እንግዲህ ቅድም እንደነገርኳቸው እናንተን የሚመለከት ነው መሆን ያለበት። ትክክለኛውን መረጃ ነው ማስገባት ያለባችሁ። ያሉት የስራ ልምድ ብዛት በዳሽ አመት ይገለጽ ይላል። እዚ ላይ እሺ እኔ በዜሮ አልሆተኝ። ጂፒኤ አማካኝ ውጤት ይላል። እዚ ጋ የራሳችሁን ታስቀምጣላችሁ ማለት ነው። እሺ እዚህ ላይ ነው እንግዲህ ትልቁ ነገር ያለዎት የትምህርት ማስረጃ፣ የተለያዩ ሰርተፊኬት፣ ሁሉንም አንድ ላይ በፒዲኤፍ አድርገው ያስገቡ። እስከ 2 ሜጋባይት ድረስ ይፈቀዳል ነው የሚለው። ስለዚህ እዚህ ላይ ያላችሁን ሲቪውንም አፕሊኬሽን ሌተሩን ሌሎች መረጃዎችን በአንድ ነው የምታደርጉት ማለት ነው፣ በፒዲኤፍ። ፒዲኤፍ ደግሞ እንዴት መቀየር እንደሚቻል ቀንጨብ ቀንጨብ አርየ ላሳያቸው እዚህ ጋር። ሶ እዚህ ጋር አሁን ፒዲኤፍ ኦኬ፣ በአማርኛ ብየው ነው ፒዲኤፍ። ቪዲዮም ሰርቻለሁ በነገራችን ላይ እንዴት መቀየር እንደሚቻል። ሶ እዚህ ጋር ፒዲኤፍ ቱ ወርድ ብላችሁ እዚህ ላይ እንደምታዩት ብዙ እንትኖች አሉ። እዚህ ላይ ግን ትክክለኛው የትኛው ነው ካላችሁ እዚህ ጋር ይሄ 100% ፍሪ የሚለውን ነው፣ በሱ ነው መጠቀም ያለባችሁ። እንግዲህ ሌሎችም ሊኖሩ ይችላሉ። እኔ ግን ይችላሉ በዚህ ነው የምጠቀመው። ሶ ይችኛዋን ፒዲኤፍ ቱ ወርድ ዶት ኮም የምትለዋን ይችን ትመርጣላችሁ ማለት ነው። ይችኛዋን ነው የምትመርጡ። እዚህ ላይ እንደምታዩት ፒዲኤፍ ቱ ወርድ ኮንቨርተር 100% ፍሪ የሚለውን ይችን ክሊክ ታደርጋላችሁ። ሶ ይህን ክሊክ ስታደርጉት ራሱ ያመጣላችኋል። እዚ ላይ አሁን ኖርማሊ ባይ ዲፎልት ከፒዲኤፍ ወደ ወርድ ነው። እዚ ላይ ወደ የምትፈልጉት መቀየር ትችላላችሁ። ይህን ክሊክ አድርጋችሁ ከወርድ፣ ኤክሴል፣ ፓወርፖይንት፣ ፒዲኤፍ ይላል እዚህም እንደምታዩት። ስለዚህ ወርድ ከሆነ እዚ ላይ ወርድ የሚለውን ትመርጣላችሁ ማለት ነው። እንዲያርጋችሁ ወርድ የሚለውን እኛ ከወርድ ወደ ፒዲኤፍ ነው መቀየር የፈለግነው። ስለዚህ ከዚህ ላይ የመጀመሪያውን ወርድ ነው ወደ ፒዲኤፍን የፈለግነው። ስለዚህ ፒዲኤፍን እንመርጣለን። ተመርጧል፣ ይሄው። ከዛ ሰሌክት ፋይል ዮር ፋይል ይላል። ይሄንን ፋይሉን እንዲያርጋችሁ ያለበትን ትመርጣላችሁ ማለት ነው። ለምሳሌ እኔ እዚህ ጋር ቢሆን ይሄንን ይሄ ነው ብል ይሄን መርጣችሁ ኦኬ፣ እንደዛ አድርጋችሁ ይሄው ተመረጠ። እዛ ኢሜላችሁን ታስገባላችሁ። ኢሜላችሁን ታስገቡና ቀጥታ ኮንቨርት ማለት ነው። ኮንቨርት ስታደርጉት
ኮንቨርት ካደረጋችሁ በኋላ ምን ይልክላችኋል? በኢሜይላችሁ ነው የሚልክላችሁ። ኢሜይል ላይ ይልክላችኋል ማለት ነው። ኢሜይል ላይ እንደዚህ ይልክላችኋል። ያው እንደዚህ ይልክላችኋል። ከዛ ዳውንሎድ ማይ ዶክመንት የሚለውን ዳውንሎድ አድርጋችሁ ወደዚህ ቀይራችሁ መላክ ትችላላችሁ ማለት ነው። ስለዚህ አሁን ወደ ዋናው ነገር እንድና እኔ ኖርማል ያዘጋጀሁት ስላለኝ ይሄንን መርጣለሁ ማለት ነው። ኦኬ፣ በዚህ መንገድ ነው ያዘጋጀሁት። ሶ ሁሉንም ሲቪኤንም አፕሊኬሽን ሌተር ሌሎች የሚያስፈልጉ ዶክመንቶችን ባንድ ላይ ነው ያደረኩት። እዛም እንደምታዩት ባንድ አድርጋችሁ ላኩት ነው የሚለው። በአማርኛ ስለሆነ ቀላል ነው ደግሞ። ስለዚህ እዚህ ላይ እንደምታዩት ያለውትን የትምህርት ማስረጃ፣ የተለያዩ ሰርተፍኬት፣ ሁሉንም አንድ ላይ በፒዲኤፍ አድርገው ነው የሚለው። እዚህ ላይ መጠንቀቅ አለባችሁ። በአንድ ላይ ታደርጉና በፒዲኤፍ በወርድ አይቀበሉ ማለት። ስለዚህ እዚህ ላይ እንግዲህ ያለውት የቋንቋ ችሎታ ብቻ ይምረጡ ይላል። ስለዚህ ለምሳሌ እኔ አማርኛ ብዬ መረጥኩ። ከዛ መጻፍ እሺ፣ ሁሉንም እችላለሁ ማንበብ መስማትም ሁሉን ስለምችል፣ ከዛ እንግሊዝኛ የሚለውን ነው። እናንተ ሁሉንም ልትችሉ ትችላላችሁ፣ ሁሉንም መምረጥ ትችላላችሁ። ከዚህ ከተዘረዘረ ውስጥ ለምሳሌ 1 2 3 4 5 6 ቋንቋ ተዘርዝሯል። ሁሉንም ከቻላችሁ ሁሉንም መምረጥ ትችላላችሁ። አለዛ የምትችሉትን አማርኛ ብቻ ከቻላችሁ አማርኛ ብቻ፣ ኦሮምኛ ከሆነ ኦሮምኛ፣ ትግረኛ ብቻ ከሆነ ትግረኛ፣ የምትችሉትን በሙሉ መምረጥ ነው ማለት ነው። ስለዚህ እንግሊዝኛና አማርኛ ነው የምችለው ማለት ነው። ስለዚህ እነዚህን ክሊክ ክሊክ አደርጋለሁኝ። ከተጠቀሱት ቋንቋ ውጭ ካለ በዚህ ላይ ይጥቀሱ ይላል። ሌላ ቋንቋ ከዚህ ውጭ ካሉ አሁን ከዚህ ከተዘረዘሩት ቋንቋዎች ውጭ ካሉ በታች መጥቀስ ትችላላችሁ ማለት ነው። እንደዚህ አድርጋችሁ እንግዲህ ቼክ ማድረግ አለባችሁ። የሞላችሁት በሙሉ እንደዚህ ቼክ መደረግ አለበት ማለት ነው። ስለዚህ በዚህ መንገድ ማመልከት ይቻላል ማለት ነው። ሶ ይህን ሁሉ ቼክ ካደረግን በኋላ መጨረሻ ላይ ሳብሚት ነው የምንለው። በዚህ መንገድ ከሞላን በኋላ ሳብሚት የምትለዋን እንነካለን። በነገራችን ላይ እዚህ ጋ ፎቶ ስታስገቡ ፒኤንጂ ጄፒጂ ነው የሚለው፣ ግን ሳይዙን የምስሉ ስፋት 500x700 ነው የሚለው። እሱን እንዴት መቀየር እንደምትችሉ ላሳያችሁ። ምናልባት ኖርማል ፎቶ ከሆነ ሳይዙ ከፍ ስለሚችል ኮምፒውተራችሁ ላይ ፔንት የሚል አለ። ፔንት ብላችሁ ብጽፉ ያመጣላችኋል። ፔንት ብላችሁ ትገቡና እሱን ትከፍታላችሁ። ይህን ማለት ነው። ሶ እሱ ስትከፍቱት እንደዚህ ነው የሚመጣላችሁ። ከዛ የምትፈልጉትን እዚህ ላይ ማድረግ የምትፈልጉትን ምስሉን ወይም ኢሜጃችሁን ትወስዱታላችሁ። እዚህ ላይ ኮፒ ታደርጉታላችሁ። ለምሳሌ እኔ እዚህ ጋር ይሄንን ነው የፈለኩትኝ። ይሄንን ድራጋር እየወሰደው ኦኬ። ስለዚህ ይሄንን ወስጃለሁ ማለት ነው። ከዛ ይሄንን እንደዚህ ማጠብም ማሳነስም ይቻላል። እዚህ ላይ ዊድዝ እና ሀይት የሚል አለ። ዊድዝ ኤንድ ሀይት የሚል አለ። እዚህ ላይ እንደዚህ እያደረጋችሁ ሁሉንም እዩዋቸው። እዚህ ላይ እንደዚህ እሺ። ምን ላይ ታገኙታላችሁ? ካናቫስ የሚለው ላይ ማለት ነው። ካናቫስ የሚለው ውስጥ እሱ ላይ ታገኙታላችሁ። እዚህ ላይ ዊድዝ እና ሀይት የሚላለ እዚህ ላይ ባይዲፎልት እነዚህ ናቸው ማለት ነው። ከዚህ ላይ እንትኑ ላይ የታችሁት ከሆነ ስንት በስንት ነው የሚለው? 500x700 ነው የሚለው። 500x700 ይላል። ስለዚህ ይህንን 500 እስኪ 700 እናድርገውና ከዛ በታች ነው የሚለው እስ የራሱን እናርገውና ከዚህ በታች ከዚህ በላይ ከሆነ አይቀበላችሁም ማለት ነው። ስለዚህ ይህንን እንደዚህ ካደረግን በኋላ ሴቭ እናደርገዋለን።
ስለዚህ በዚህ መንገድ ሴቭ አርጋችሁ ኮዝ ላይ ሜኑ ገብታችሁ ሴቭ አስ የሚላለ እዚ ላይ ይሄንን ሴቭ አስ ብላችሁ ሴቭ አርጋችሁ ይሄንን ሴቭ አድርጋለሁ። ስለዚህ በዚህ መንገድ ምናልባት ሊያስቸግራችሁ ስለሚችል ለዛ ነው ይሄንን ማሳያችሁ። ስለዚህ ከዚህ ላይ አሁን ሴቭ አረጋችሁትን ሄዳችሁ ታስገባላችሁ ማለት ነው። እኔ ስላስቸገረኝ ነው ለዛ ነው ለእናንተም ይሄ ነገር ስለሚገጥማችሁ ነው። ስለዚህ በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ስለዚህ ይሄ ነው አሁን ኤዲት ያረኩትኝ ይሄ ነው። በዚህ መንገድ ቀጥታ አፕላይ ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ላይ እንደምታዩት ትክክል መረጃው ተመዝግቧል ይለኛል ማለት ነው። ስለዚህ በትክክል አስገብቻለሁ ማለት ነው። አሁን መጀመሪያ ላይ ኢሜጁ አስቸግሮኝ ነበር ለዛ ነው። ስለዚህ ኢሜጁ የሚያስቸግራችሁ ከሆነ በዚህ መንገድ ኢሜጁን ማስተካከል ትችላላችሁ። PDF-ንም ቀደም ግዴ ያሳይቻችሁ አሉ እንዴት ማስተካከል እንደምትችሉ በዚህ መንገድ አስተካክላችሁ አፕላይ ማድረግ ትችላላችሁ ማለት ነው። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝና ጊዜው ሳይልፍ ኮሜንት ላይ ጻፉልኝ መስተካከል ያለበትን አስተካክዬ እኔ ነግራችኋለሁ ማለት ነው። የማመልከቻ ጊዜው ሳይልፍ ከዛ በፊት ኮሜንታችሁን ጻፉልኝ። ሌላ ማስተያየት ካላችሁ አስተያየታችሁን ጻፉልኝና ምላሽ ሰጣችኋለሁ ማለት ነው። አሁን ባሳየዋችሁ መንገድ አፕላይ ማድረግ ትችላላችሁ ማለት ነው። ስለተከታተላችሁ አመሰግናለሁ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። ላይክ ሼር ማድረግ እንዳትረሱ። ለሌሎችም ማካፈል ያወቃችሁትን ማሳወቅ መልካምነት በጎነት ነውና በዚህ መንገድ መስራት ትችላላችሁ ማለት ነው። አመሰግናለሁ። ኦኬ ኦኬ። ስለዚህ ጋር እንደምታዩት ይሄንን አምጥቷል ማለት ነው። እንደዚህ ይቅርታ፣ እዚህ ጋር እንደምታዩት የማመልከቻ መለያ ቁጥር እንደ ኤለፍ ቃል ያገለግላል። እዚህ ላይ የምዝገባ ማረጋገጫ እና በዚህ ምዝገባ መለያ ቁጥር እና የራስዎን ሙሉ ስም በመጠቀም የተለያዩ ስራዎችን መመዝገብ ይችላሉ። ይህንን መረጃ በአግባቡ የያዙ ይላል። ይህንን ፕሪንት ካላችሁ እዚህ ላይ ፕሪንት ማድረግ ትችላላችሁ። አለዛ ይህን ቁጥሩን መያዝ ትችላላችሁ ማለት ነው። ስክሪንሾት አድርጋችሁ መያዝ ትችላላችሁ። ወይም ደግሞ ይህን ቁጥሩ ለማንኛውም ይችን ቁጥሯን መያዝ አለባችሁ ማለት ነው። በስልክም ወይም በምን ወይም በእስክሪብቶ ጽፋችሁ ህዝምላችሁ እንደማስተዋሻት ይዙታላችሁ ማለት ነው። እኔ ለምሳሌ ስክሪን ሺት ስላለኝ በዚህ ስክሪን ሺት አርዬ መያዝ እችላለሁ ማለት ነው።